ሰላም ጤና ይስጥልን ተመልካቾቻችን፣ ከሐረር ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜና። መላው ሕዝባችን አንድነቱን በማጠናከር ለሀገር መከላከያ ሰራዊትና ለክልል የጸጥታ አካላት ያለውን ድጋፍ በተግባር ሊያረጋግጥ ይገባል ሲሉ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በሪ ተናገሩ። የሐረሪ ክልል ነዋሪዎች ለሀገር መከላከያ ሰራዊት ያላቸውን አጋርነት በሰላማዊ ሰልፍ ገልጸዋል። ዘገባው የሄኖክ ግርማ ነው። የሐረሪ ክልል ነዋሪዎች በነቂስ ወጥተው ለሀገር መከላከያ ሰራዊትና ለክልል የጸጥታ አካላት ያላቸውን አጋርነት የሚገልጽና የህወሓት ጁንታ ቡድንን የሚቃወሙ መፈክሮችን በማንገብ ሰላማዊ ሰልፍ አካሂደዋል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በሰልፉ ላይ ተገኝተው ባሰሙት ንግግር የሀገር መከላከያ ሰራዊት የልማት፣ የትዕግስትና የጽናት፣ የታማኝነትና የብቃት፣ የአንድነትና የአብሮነት፣ የህዝባዊነትና የጀግንነት መገለጫና ተምሳሌት ሆኖ ሀገራችንን ለመታደግ ከፍተኛ መስዋዕትነት እየከፈለ በመሆኑ የላቀ ክብርና እውቅና ሊሰጣ ይገባል ብለዋል። የሰላምና የልማት፣ የትዕግስትና የጽናት፣ የታማኝነትና የብቃት፣ የአንድነትና የአብሮነት፣ የህዝባዊነትና የጀግንነት መገለጫና ተምሳሌት የሆነው መከላከያ ሰራዊታችን ሀገራችንን ለመታደግና ሉዓላዊነቷን ለማስከበር ከፍተኛ መስዋዕትነት እየከፈለ በመሆኑ ሁላችንም የምንኮራበት ብቻ ሳይሆን የላቀ ክብርና እውቅና የሚሰጠው ነው። የህወሓት አሸባሪ ቡድን መንግስት ለትግራይ ህዝብ ሲል ያወጀውን የተኩስ አቁም ስምምነት እንደ መልካም አጋጣሚ በመውሰድ በተለያዩ የሀገራችን ክፍሎች የትንኮሳና የሽብር ተግባራትን እያካሄደ እንደሚገኝም ገልጸዋል። ጁንታው እንደ ወትሮ ለስልጣን እንጂ ለህዝብ ግድ ስለሌለው ህጻናትና እናቶችን ለጦርነት እየማገደ የሚገኝና ሀገርን የማፍረስ ፍላጎት ያለው ቡድን ነው ብለዋል ርዕሰ መስተዳደር ኦርዲን። መላው ህዝባችን አንድነቱን በማጠናከር ለሀገር መከላከያ ሰራዊትና ለክልል የጸጥታ አካላት ያለውን ድጋፍ በተግባር ማረጋገጥ ይገባዋልን ብለዋል። አሸባሪ ቡድን ህፃናትንና እናቶችን በጦርነት እየማገደ ይገኛል። ይህም ጁንታው እንደ ወትሮው ለስልጣን እንጂ ለህዝብ ግድ እንደሌለውና ሀገር ለማፍረስ ያለውን ፍላጎት የሚያሳይ ነው። በመሆኑም መላው ህዝባችን አንድ ሆኖ ያጸናት ሀገራችንን ከሃዲዎች እንደማይበትናትና ለየትኛው ኃይል እንደማትንበረከክ ትምህርት ሊሆን በሚችል መልኩ እስከ መጨረሻው እልባት መስጠት ይገባናል። ስለሆነም መላው ህዝባችን አንድነቱን ማጠናከር በተለይም ለሀገር መከላከያ ሰራዊትና ለክልል የጸጥታ ኃይሎች ያለውን ድጋፍ በተግባር ማረጋገጥ ይገባል። የሀገር መከላከያ ሰራዊት የተሰጠውን ተልእኮና የተጣለበትን ከባድ ኃላፊነት በመወጣት ሂደት የሐረሪ ክልል ህዝብና መንግስት አስፈላጊውን ድጋፍና እገዛ እንደሚያደርግም ርዕሰ መስተዳደር ኦርዲን አረጋግጠዋል። ለህዝብና ለሀገር ለህገ መንግስትና ለገባው ቃል መስዋዕትነት ለመክፈል ራስን ሁልጊዜ ዝግጁ ማድረግ መለያው ያደረገው ሰራዊታችንን በድጋሚ ያለኝን ልባዊ ምስጋናና አድናቆት እየገለጽኩኝ የተሰጠውን ታላቅ ተልእኮና የተጣለበትን ከባድ ኃላፊነት ለመወጣት ሂደት የሐረሪ ክልል ህዝብና መንግስት አስፈላጊውን ድጋፍ ሁሉ የሚያደርግ መሆኑን አረጋግጣለሁ። ሰራዊቱ ህግን ለማስከበርና ዘላቂ ሰላምን ለማስፈን በጸረ ሰላም የሽብር ቡድኖች ላይ ለሚወስዳቸው እርምጃዎች የክልሉ መንግስትና ህዝብ የጀመራቸውን ድጋፎች አጠናክሮ እንደሚቀጥልም ገልጿል። የሀገር መከላከያ ሰራዊትን በመደገፍና የህወሓት ጁንታ ቡድንን በመቃወም በክልሉ በተካሄደው ሰላማዊ ሰልፍ ላይ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ፣ ምክትል ርዕሰ መስተዳደር ወይዘሮ ሚስር አብደላ፣ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱ ጀባር መሐመድ፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ አዲስ አለም በዛብን ጨምሮ የክልሉ ሌሎች ከፍተኛ የስራ ኃላፊዎችና በርካታ ቁጥር ያላቸው የክልሉ ነዋሪዎች ተሳትፈዋል። የሐረሪ ክልል ነዋሪዎች የመከላከያ ሰራዊትን የሚደግፍ ሰልፍ አካሄዱ። በሰልፉ ላይ ከተለያዩ የክልሉ አካባቢዎች የተውጣጡ የህብረተሰብ ክፍሎች ተሳትፈዋል። ዘገባው የምስክር አለማየሁ ነው። ወንድሙ አዱኛ በዝርዝር ያቀርበዋል።
ያሪ ክልል ነዋሪዎች መከላከያ ሰራዊትን ለመደገፍና ሸባሪውን ህዋት ጁንታ በማውገዝ ሰላማዊ ሰልፍ አካሂዷል። በዚህ ሰላማዊ ሰልፍ ላይ በርካታ ቁጥር ያላቸው የክልሉ ነዋሪዎች የተሳተፉበት ሲሆን ከተለያዩ የክልሉ አካባቢዎች የመጡ የህብረተሰብ ክፍሎች ተሳታፊ ሆነውበታል። የሰላማዊ ሰልፉ ተሳታፊዎች ለሪ ብዙሃን መገናኛ ኤጀንሲ እንደገለጹት የሀገርን ሰላም ለማስከበር ለህይወቱ ሳይሰስት መስዋዕትነትን እየከፈለ የሚገኘው መከላከያ ሰራዊትን እስከ መጨረሻው ከጎኑ በመቆም እንደሚደግፉና እስከ ግንባር ድረስ ተሰልፈው ለመሳተፍ ዝግጁ መሆናቸው ተናግሯል። ሀገራችን ሰራዊታችን ላይ ባደረገው ጥቃት ሳያንሰው እንደገና አሁንም ኢትዮጵያን እስከ ሲኦል ድረስ ወርደን ቢሆንም እንበታትናታለን እያለ ነው እያወራ ያለው። ሲኦልም ቢሆን ወርደን ነው ያለው። ሲኦል የሚወርደው ማን እንደሆነ እናውቀዋለን። ስለዚህ እኛ ደግሞ አሁን ከጀግናው መከላከያ ሰራዊት ጎን ለመሆን ሄደን አብረን ተሰልፈን በሙያችን በማዕረጋችን አሁን እኔ ምድብተኛም ሆኜ ሰርቻለሁ። በባድሜ ቶ ባድሜ ላይም 18 ዓመት ነው ታገየው ወጣውቲ። አሁን ራሱ ሄጄ ከጀግኖች መከላከያው ጎን ሰራዊት ሆኜ የሚገባኝ የህይወት መስዋዕትነትን ከፍዬ የበኩሌን ግዳይ ለሀገሬ ለመወጣት ዝግጁ ነኝ ነው ብያለሁ። የቀድሞ ሰራዊት ስም አርባኞችን ይዤ ወጣቱም ሽማግሌውም ዳር ድንበሩን ለማስከበር በግብጽ ላይና በሱዳን ላይ በአውሮፓ በአሜሪካ ላይ ትባቅ ለመምታት እሊ ውጭት ለማውጣት ወደ ዘመቻ ለመሄድ በዝግጅት ላይ በአጠቃላይ ምስራቅ ሐረርጌ ወይም ሐረርጌ ብሔራዊ ክልላዊ መንግስት ውስጥ ከተማ ያለው ሁሉ ወደ ጦር ሜዳ ለመሄድ ዝግጅትነን አጠናቀናል፣ ተነስተናል። መንግስት ዛሬ ተነስ ነገ ተነስል ለመሄድ ተዘጋጅተናል። ሀገራችን ኢትዮጵያ በተለይ በአሁኑ ሰዓት የአባይን ሁለተኛ ዙር ሙሌት በማድረጓ ይህንንም በመቃወም ይመስላል የተከፈተብን ውጊያ። እንደገና ደግሞ ጁንታው ይህ ቀደም ሲል አገሪቷን ሲያምስ የነበረ ጁንታ በይፋ ጦርነት ከፍቷል። ይህንን ጦርነት ደግሞ ይህ ሰራዊት እኔ ሰራዊቱ አባል በመሆኔ ይህ ሰራዊት በመጀመሪያ ደረጃ ሊቃወመው የሚገባ ይህ ሰራዊት ስለሆነ ይህ ሰራዊት ያንን ጠላት እንዴት አድርጎ አሳፍሮ እንደመለሰ የምናውቀው ስለሆነ ይህንኑ ታሪክ ከኢትዮጵያን ወንድሞቹና እህቶቹ ጋር ሊደግም የተዘጋጀ መሆኑን አስተላልፋለሁ። ጁንታውና የታሪካዊ ጠላቶቻችን በሀገራችን ጉዳይ ላይ ጣልቃ ገብተው የሚያደርጉትን ጣልቃ ገብ ጦርነት ለመቃወምና ይህንንም ጦርነት በግንባር እስከ መሰለፍ ድረስ ወጣቱን ከማሰልጠን አንስቶ ችሎታው ስላለን እውቀቱ ስላለን በሀገር ወዳድነት ራሳችንን አደራጅተን ከአንድ ሺህ በላይ የቀድሞ ሰራዊት አባላት በማህበር በልማት ማህበር አደራጅተነዋል። በአሁኑ ሰዓት በሌላ በኩል የአሸባሪው የትህነግ ቡድን እኩይ ተግባርን እያወቁ አይተው እንዳላዩ በማለፍ ኢትዮጵያ ላይ የተለያዩ ጫና ለመፍጠር እየሞከሩ ያሉ እንደ አሜሪካና አንዳንድ ዓለም አቀፍ ተቋማት እጃቸውን ከሀገሪቷ ላይ እንዲሰበስቡና የሀገሪቷን ሰላም የማደፍረስ ህልማቸው የማይሳካ መሆኑን በአንድነታችን እያረጋገጠን እንገኛለን ሲሉ ነው ነዋሪዎች የሚናገሩት። ለጁንታ አንበገርም። ጁንታን ደጋፊዎችና ጁንታን ከስር ነቅለን እናጠፋለን። ወጣቱ ያረድ ወጣት ሆይ፣ የኢትዮጵያ ወጣት ሆይ፣ በአራቱ አቅጣጫ አለ የኢትዮጵያ ወጣት ሆይ፣ ወጣት አርበኛ አለ፣ ወጣት አርበኛ አለ፣ ወጣት ጀግና አለ። ተነስ፣ በጁንታ ላይ ተነስ። መከላከያ ማለት የሀገር መከላከያ ሰራዊት ከህብረተሰብ የወጣ ነው። ከህብረተሰቡ አካል የወጣ ሰራዊቱ ራሱ ከህብረተሰብ ነው የወጣው። ይህ ከህብረተሰብ ሊወጣው ልጆቻቸው ናቸው። ልጆቹን እንዴት አድርገው ይደግፋል ለሚለው ነገር አቅም ያለው በአቅሙ፣ ጉልበት ያለው በጉልበቱ፣ ጉልበት ባለ ሀብቱ በባለ ሀብቱ፣ ኢትዮጵያዊነት የሚያምርበት ተደጋግፈ ስንሄድ ነው። ስለዚህ አሁን ማህበረሰቡ ምን ማድረግ አለበት የሚለው ከሰራዊቱ ጎን ደጀን መሆን አለበት። ሲጀመር አንድ ሰው ቤት ሰጠ አጥር ከሌለ ሌባ ገብቶ ይዘርፋል። ሰራዊትም ያለ ሀገር ልትኖር አትችልም። ስለዚህ ጁንታው ለማንዴና ለመጨረሻ የመቀበሪያው ጊዜ ነው። የመቀበሪያው ጊዜ ስለሆነ ማንም ኢትዮጵያዊ ነኝ ያለ በሙሉ ኢትዮጵያን የማፍረስ ዓላማ ይዞ የተነሱት እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም። ስለ ሀገር ማሰብ ነው። ሀገርና እናት አይለያዩም። እናት መጥፎም ብትሆን ጥሩም ብትሆን ብዙ ጉድ ይዛ ነው የምትቀመጠው። አምስት ልጆች ካላት አምስቱ አምስት ጸባይ ካላቸው የአምስቱን ጸባይ ችላ የምትኖር ነች። 83 ብሔር ብሔረሰቦች አገርን ለማስከበር ቀላል ነው እና ቆራጥነትን ነው አሞተ ኮስታራነትን ነው የሚያስፈልጉ። የአገር ጉዳይ ከሁሉም በላይ መቅደም አለበት ያሉት የሰልፉ ተሳታፊዎች ጦር ግንባር ድረስ በመሄድ ከሰራዊቱ ጎን ለመቆም ዝግጁ እንደሆኑ ተናግሯል። በድጋፍ ሰልፉ የተገኙ ነዋሪዎች ለሀገር መከላከያ ሰራዊት ያላቸውን አጋርነት ለማሳየት የደም ልገሳ መርሃ ግብርም አካሂዷል። መንግስት አስፈላጊ በሆነው ቦታ ሁሉ ሊያሰልፈን እንደሚችል ፈቃዳችንን ለመግለጽና
ያለውን ጦርነት በመቃወም ወደፊትም ሊደረግ የሚችልብንን ጣልቃ ገብነት ብቻ ሳይሆን በአለን የሥራ ድርሻ ወጣቱን አሰልጥነንና አስተምረን በግንባር እስከ ህይወት መስዋዕትነት ድረስ ተሰልፈን አገራችንን ለመጠበቅና በከተማችን ውስጥና በየአካባቢያችን ያለውን የሰርጎ ገቦችንና የመረጃ ሰራ ማለትም የጠላም መረጃ ሰራተኞችን ነቅተን በመጠበቅ በአካባቢያችን ያለውን ጸጥታ በትክክል ጋራንቲ ለመስጠት በያለንበት ጥበቃውን ለማከናወን ዝግጁ መሆናችንን ለመግለጽ ጭምር ነው። ኢትዮጵያ ከጥንት ከአባቶቻችን ከቅድመ አያቶቻችን ተከብራና ሳትደፈር እዚህ የደረሰች ነን። ያ ከቅድመ አያቶቻችን የተረከብነውን ዛሬም እኛም እኔም ከኔ ቀጥሎ ያሉትም ትውልድ ይሄንን ታሪክ ለመድገም ከጀግኖች አይበገር ካሉት የብረት ሰንሰለት ከሆኑት መከላከያ ሰራዊታችን ጎን ለመቆም ዝግጁ ነን ነው የምለው። ሀገር ከሁሉም በላይ ነች። እናት አባት ቢሞት በሀገር ይለቀሳል። ወንድም እህት ቢሞት በሀገር ይለቀሳል። ሀገር የሞተችለት በማን ይለቀሳል ተብሎ ያለው የአባቶቻችን ብሂል ዛሬም በእኛ ላይ የሚደርስ ነው። እኛ የቀድሞ ጦር አባላት ብንፈናቀል የመጣው መንግስት እኛ ባይቀበለን ሀገር ስላለን በሀገራችን ላይ ሰርተን ከ30 ዓመት በላይ ለመኖር ችለናል። ዛሬም እየኖርን ነው፣ ወደፊትም እንኖራለን። ሀገራችን ባትኖር ኖሮስ መኖር አንችልም። ስለዚህ ሀገር የጋራ ነች። ባሪ ክልል ለመከላከያ ሰራዊት የድጋፍ ሰልፉ ላይ የክልሉ ርዕሰ መስተዳድር አቶ ወርዲን ብሪን ጨምሮ የተለያዩ ሴክተር መስሪያ ቤቶች ኃላፊዎች ተገኝተዋል። የሀገር መከላከያ ሰራዊትን በመደገፍና የህወሓት ጁንታውን ቡድን በመቃወም በሐረሪ ክልል በተካሄደው ሰላማዊ ሰልፍ ላይ የተሳተፉ በክልሉ የሚገኙ የመከላከያ ተቀናይ ሰራዊት አባላት ባለስድስት ነጥብ የአቋም መግለጫን አሰምተዋል። በዚሁም ከመንግስት በሚቀርብላቸው ጥሪ መሰረት የጦር ግንባር ድረስ በመሄድ ሰራዊቱን ለመደገፍና አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን አረጋግጠዋል። የሀገር መከላከያ ሰራዊትን በመደገፍና የህወሓት ጁንታውን ቡድንን በመቃወም በሐረሪ ክልል በተካሄደው ሰላማዊ ሰልፍ ላይ የተሳተፉ በክልሉ የሚገኙ የመከላከያ ተቀናይ ሰራዊት አባላት የአቋም መግለጫን አሰምተዋል። በዚሁም ከመንግስት በሚቀርብላቸው ጥሪ መሰረት የጦር ግንባር ድረስ በመሄድ ሰራዊቱን ለመደገፍና አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን አረጋግጠዋል። የመከላከያ ተቀናይ ሰራዊት አባላት ያወጡትን የአቋም መግለጫውን ሪፖርተራችን ሄኖክ ግርማ በተከታይነት ያቀርበዋል። እኛ የሐረሪ ክልል የጦር ጉዳተኞችና የክብር ተሰናባቾች የሚከተለውን አቋም ለከተማችን ነዋሪዎች እንገልጻለን። አንደኛ፣ ጁንታው ባንዳ መሆኑን የውጭ ወራሪ ኮርቻ ፈረስ መሆኑን ስለምናቅ እሱም ብቻ ሳይሆን ላኪዎቹን ጭምር ትምህርት የሚሰጥ ቅጣት ለመቅጣት ቃል እንገባለን። ሁለተኛ፣ ተቀናይ ሰራዊቱ የመዋጋት፣ የማሰልጠን፣ የማደራጀት፣ የመምራት፣ የመመራት ተልእኮ ለመፈጸም ዝግጁና በተጠንቀቅ መቆሙን እና ከመንግስት የሚሰጠውን ትዕዛዝ እየተጠባበቀ መሆኑን እንገልጻለን። ሶስተኛ፣ ጦርነቱ የብሔር አይደለም፣ ጦርነቱ አገር የማዳን ነው። በዚህ ጦርነት መካፈል ትልቅ እድል መሆኑን ለሚከፈለው መስዋዕትነት በደስታ ለመቀበል ዝግጁ መሆናችንን እንገልጻለን። አራተኛ፣ የክልሉ ልዩ ኃይል ወደ ዘመቻ በመሄዱ ከተማችን ላይ የሚታዩ የጸጥታ ክፍተቶችን ለመሸፈን ከግንባር በሚተርፈው ሰራዊታችን ከጸጥታ ኃይላችን ጎን እንቆማለን። አምስት፣ ጁንታው የቆፈረውን ምሽግ ለመዝጋትና ከህፃናት ትከሻ ላይ መሳሪያ በማውረድ ደብተር ለመሸለም መዘጋጀታችንን እንገልጻለን። እናመሰግናለን። ሁልጊዜም ለሀገራችን ዝግጁ ነን። የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ በሐረሪ ክልል ዙሪያ ነዋሪ የሆኑ ኦሮሞ ባህልና ጀግኖች ዙሪያ ከሐረማያ ዩኒቨርሲቲ መምህራን ጋር ሲያካሄድ የነበረውን ጥናት በጥቂት ወራት ውስጥ ለህትመት እንደሚበቃ ገለጸ። ቢሮው በክልሉና አካባቢው ያሉ ህዝቦች ባህልና እሴቶችን ለማልማት የተለያዩ ስራዎችን እያካሄደ መሆኑን ገልጿል። ዘገባው የሐምዛ ዩሱፍ ነው። ዝርዝሩ በተከታይነት ይቀርባል።
የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ በሐረሪና አካባቢው ያሉ ህዝቦች ባህልና ታሪክ ለማልማትና ለማስተዋወቅ የተለያዩ ስራዎች እየተሰራ መሆኑን አስታውቋል። በ2013 በጀት ዓመትም ቢሮ የሐረሪና ኦሮሞ ባህላዊ ቤቶች ግንባታና የሐረሪ አካባቢ ኦሮሞ ህዝቦች ባህል ታሪክ እንዲሁም የታዋቂ ግለሰቦች ግለ ታሪክ ዙሪያ ከሐረማያ ዩኒቨርሲቲ ባለሙያዎች ጋር የተለያዩ ጥናቶች ለማካሄድ አቅዶ ሲሰራ እንደነበርም አመልክቷል። የሐረሪ አካባቢ ኦሮሞዎች ባህልና የታዋቂ ግለሰብ ታሪኮች ላይ የተሰራ ያለው ጥናት ወደ መጨረሻው ምዕራፍ ላይ የደረሰ መሆኑንና በጥቂት ወራት ውስጥም ለህትመት የበቃ መሆኑን የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ምክትል ኃላፊ አቶ ሚልኬሳ አህመድ ገልጸዋል። እየተሰሩ ካሉ ጥናቶች ባህላዊ ጋብቻ ስርዓት፣ የሐዘን ስነ ስርዓት፣ የተለያዩ ባህላዊ ዘፈኖችና ጭፈራዎች፣ የአመጋገብ ስርዓትና ባህላዊ ዳኝነት ስርዓቶች ጥቂቶች መሆኑን ገልጸዋል። አኮ ሊገለት ቢሮን አዳፊ አዳ ህንባፊ ቱሪዝም ናነው ሐረሪ አኩማና ምድረትሌ ስኒት ማቱሬቲ ቆኖ የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የሐረሪ እና ዙሪያ ህዝቦች ባህል ላይ በስፋት ጥናቶችን እየሰራ ነው። ከሐረማያ ዩኒቨርሲቲ ባለሙያዎች ጋር በመሆንም ትልቅ በጀት ተመድቦ እየሰራ ይገኛል። የዚህ ስራ አብዛኛውን ስራ በዚህ ሐምሌ መጨረሻ ይጠናቀቃል ብለን እንጠብቃለን። ከዛም ታትሞ ለህዝብ የሚደርሱ ይሆናሉ። በእነዚህ ጥናቶች ከተካተቱ ርዕሰ ጉዳዮች የጋብቻ ስርዓት፣ የሐዘን ስርዓት፣ የተለያዩ ባህላዊ ጭፈራዎች፣ ባህላዊ ዘፈኖች፣ የአመጋገብ ስርዓትና ባህላዊ ህጎች ይገኙበታል። ዋን በሊና አዳህና ሄሰላለ ይችላል። በሐረሪ ክልልና ዙሪያዋ ኗሪ የሆኑ የኦሮሞ ህዝብ ታሪክን በሚገባ አልተጠናም ያሉት አቶ ሚልኬሳ በተለይም የአፍረንቀሎ ጎሳ ታሪክና የጀግናው በከርዋሬ ግለ ታሪክ ጨምሮ ሌሎች ሰፊ ጥናት ለመስራት እየተሰራ መሆኑን ገልጸዋል። ኸቢራ ሴናዎች ወልቀበቴት ወንቲኑት ያማ ረጥዬ ፈነው ጀቻ ጅሩ ሴናኑ መቶ ኦሮሞ የሐረር አካባቢ የኦሮሞ ህዝቦች ታሪክ በሚገባ አልተጠናም። ስለዚህ ትኩረት ተሰጥተንበት ለማጥናት እየሰራን ነው። በተለይ የአፍረንቀሎና የበከርዋሬ ታሪክ በልዩ ሁኔታ ከባለሙያዎች ጋር በጀት ተመድቦ እየሰራንበት እንገኛለን። ይህም ጥናት ሲጠናቀቅ በመጽሐፍ መልክ ታትሞ የሚሰራጭ ይሆናል። ጠሀ ኑርና ደከር ጎበና የሚባሉ ጀግኖችም ታሪካቸው እየተጠና ይገኛል። ሀዮ ተኸኛ ከናፉ ቆኖ የሳይነቱኒስ ቆተም ቴጅርቴጅ በ2013 በጀት ዓመት ትኩረት ተሰጥቶበት ሲሰራ ከነበረው ስራዎች የአፍረንቀሎ ራባዶር ገዳ ስርዓት ላይ ጥናት ማካሄድ ነው ያሉት አቶ ሚልኬሳ፣ ይህ ደግሞ ስለ ራባዶር ገዳ ስርዓት የተደራጀ ዶክመንት እንዲኖረን ያደርጋል ብለዋል። የጨለንቆ ጦርነት ላይ የጦር መሪ ሆነው የተዋጉ የጀግናው ወደ አፈንቀል ግለ ታሪክም እየተሰራ ያለው ጥናት በአንድ ወር ጊዜ ተጠናቆ የሚመረቅ መሆኑንም ገልጸዋል። ከሰጡ አማስ ቢፋዳቲን በረሁመ ለማፍ ኩደሰደን ከነሄዘት ፕሮጀክቶት አክና በ2013 በጀት ዓመት ቢሮው ሊሰራቸው ካቀዳቸው ፕሮጀክቶች መካከል የልባዶሪ አፍረንቀሎ ዋነኛው ነው። በዚህ ላይ ቀደም ሲል በስፋት የተሰራ ነገር የለም። እዚህ ላይ ሰፊ ጥናት እየተሰራ ነው። 2014 አጋማሽ ላይ ያልቃል ብለን እየሰራን ነው የምንገኘው። የጦር መሪ የሆነው ወዳይ ፈንቀል ታሪክም እየሰራን ነው። በጨለንቆ ጦርነት የአካባቢውን ጦር በመምራት የተሳተፈ ተፈሰው ነው። ፈንቀል የሚል ስም የተሰጠው ለጀግንነቱ ነው። ንጡራ ከንከ ፈንቀል ከጀሙሁን መቃአችራ ሙገፍ በአጠቃላይ የተሰሩ ያሉ ስራዎች አፈጻጸማቸው መልካም ነው። ሲጠናቀቁም የህዝቦችን ባህል ታሪክና ማንነት በማሳወቅ ለቀጣይ ትውልድ ለማቆየት ያላቸው ፋይዳ ትልቅ ነው ብለዋል። እነዚህ ስራዎች በስኬት እንዲጠናቀቁና በቀጣይም ከዚህ በበለጠ ትላልቅ ስራዎች ለመስራት ህብረተሰቡም ሆነ ጉዳዩ የሚመለከታቸው አካላት ሊተባበሩ እንደሚገባ ገልጸዋል። ተመልካቾቻችን ከሐረር ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ከቀሪ የሐረር ቲቪ መሰናዶዎች ጋር መልካም ቆይታ።